ሚታዬ እንዴት ነሽ? ስምሽ ማን ነው? እ ገላኔ ትማሪያለሽ? ስንተኛ ክፍል? ሁለተኛ ክፍል። የት ነው የምትማሪው? እ የት ነው? እዛ ምንድን ነው የሚባለው? እ ቀለም ያለው ቱሉ ዲምቱ ኮንዶሚኒየም። አንደኛ ክፍል ነሽ? ሁለተኛ ክፍል። እሺ ስንተኛ ወጣሽ? አንደኛ ክፍል 16ኛ። ከስንት ሰው? ከሁለት ሰው ነው 16ኛ የወጣሽው? ብዙ ሰው ነው አይደል? ብዙ ተማሪ ነው ያሉት። ስንት ናቸው? 20 ከ20 ሰው 16 ስታጊ ምንድን ነው ማለት መስፈልክ? ዘፋኝ ወይስ ዶክተር ወይስ ምን መሆን ነው የምትፈልግ? ዶክተር። ዶክተር ለመሆን ደግሞ ማጥናት አለብሽ አይደል? አንደኛ መውጣት ፍቅሬ እንደ ሴት ነ በልቤ ዋሻ ውስጥ ገብተ አልጣ እኔ አልችልም ስስቴን አንተም ታውቃለ ሊለያይ የማይችል ገጻችን ሆኖ አንድ ላይ ግርማ ሞገሴን አልደምቅም ያላንተ ስታይ ቁርጠኛ ከሆንክ በልደና ሰንብት ብርታት ሰንቅ የልቤ ንጉስ እንዳትረታ ፍቅርን ታጠቀ አሳልፈናል የማይረሱ የደስታ ጊዜ አዲስ ሆነብኝ ወዶ መለየት ንቁ ትካዜ ማናለኝ ያላንተ ብቻዬን ነኝ እኮ መለየት ግድ ሆነ
ተራራቅን እኮ ማናለኝ ያላንተ ብቻዬን ነኝ እኮ መለየት ግድ ሆነ ተራራቅን እኮ